ጊዜ በቃ በህይወት የማረሳቸው ቀልደኞች መላቸው ነው በላያና ብሩክ ነው እና ሁሌ ትሬኒንግ ሰርተን ሻወር ቆሰድን በኋላ እዚህ ጋር ከአንድ ሰዓት እና ከሁለት ሰዓት በላይ ቁጭ እንላለን በእነሱ ቀልድ ብቻ ማለት ነው እና በቃ ሚተኛ የለም እዚህ ጋር ስንስቅ ምናምን ምናምን ብለን እሱም አለ ያው ሲንቀላቀላል ወልዴ ያው እና በቃ በህይወቴ በጣም ለኔ ቀልደኞች መላቸው በላያና ብሩክ ነው እየተደፋ ነው አው እሱ ያው የመጣ ነው ያ ሲያሳምንህም የጉነተለህ ምናምን ነውና እኔ በህይወቴ ቀልድ በጣም የሚያዝናናኝ ነደስ የሚለኝ የሰውን ሞራል ማይነካ እኔ ስቀልድ አንተን አንተ አብረኝ የምትስቀው ቀልድ መሆን አለበት እንጂ ፐርሰናልን የሚነካ ቀልድ ያ አይመቸኝም ለኔ እና የነሱ ቀልድ ሁሌ በቃ በጣም አብሮ ነው የሚስቁት ሁለቱም በቃ በላያ ሲናገር ብሩክ ይስቃል አብሮ እና ያ የነሱ ቀልድ አንኖ አንዳንዴ ያው ግን እኛ እየሰማናችሁን ስቃለን ማለት እና የነሱ ቀልድ በህይወቴ በቃ በጣም የሚያስደስቱኝ ወይኔ ብዙ አስተዋስ እንትም እና ብዙ ተዛለኝም ያው ከኔ በለጠት የድሮስ እንግዲህ ታስተዋሳለሽ ይያስባለሁ ያው ፋሽን ሾው የሚያሳየን ወልዴ ነው ፋሽን ሾው እዚቺ እቺ መስመር እቺ እንትም ፋሽን ሾው ከዛ ይወጣል ገና ሲመጣ ዘረ ተሰብስበን እናጨበጭብለታለን በቃ ያሳየናል የተለያየ ኮፍያ አለች አንድ ኮፍያ እሷን አውልቆ መሬት ሲያረጋል እንደ ከመሬት እንዲ ብድግ አርጎ ያነሳታል በቃ ቅርጽ ያሳየናል ሌላው ምንድነው ብሩክ ስቴፋኖስ ነው አንድዚህ እዚህ ክራውን ሆቴል አንድ ድግስ ነበር የጥላውን ገሰሰ ልጅ ታዲያ ገባ ተሲጡን ወንድ አላቀም እና እዛ ተጠርተን እዛ እንግዲህ የሚጠጣ ነበር እና ጠጅ ነበር የሚጠጣው እና ብሩክ ሲጠጡ ሰከሩ ሲሰክሩ እንግዲህ ብሩክን ታቋል ረጅም ነው በጣም እንትን ነው ግዙፍ ነው ማን ይሸከመው ለካ 11 ሰዓት ተኩል አካባቢ ነው የተዘረረው በቃ አሁን መኪና ከየት ይምጣ መኪና የለም በዛን ጊዜ ያለው ጋሪ ነው አሁን ጋሪ ሲመጣ ያ ጋሪ እንዴት እሱ አይችልም የትኛው ጋሪ ይምጣ ሲባል የቃ ጋሪ መጣ የቃ ጋሪ ማለት እንደዚህ አው ጋሪው መጣ ጋሪው ላይ እንደምን ተጫነ ገባና ያው ገዛይ ማን ያዘዋል ደሞ በጣም ቤስት ስለሆነኛ ብዙ እንትን አይለንም አው እንትን አይለንም ማለት በቃ አላማችንን ስለምናቀ እንትን አሁን እሱ 3 ቀን ተኛብኝ ሶስት ቀን ተኛ እንቅልፉን ሶስት ቀን ተኛ በቃ መነሳት አቅቶት ማለት ነው ከዛ ተሰብስበን እንዲቁጭ ብለን ነቃ ቤት ውስጥ ነቃ ሲያይ በላያን ነው የሚያየው አዎ በሶስተኛ ቀን በላያን ያየውና እንዴ ብሩክ ምናምን ነገር ትለዋለች እሷ ደግሞ እንደዚህ አያትና በላያ ነው እንዴት ገባሁኝ እዚህ ቤት ውስጥ አለ ከዛ በኋላ ይሄ ፈረሰ አንተ ገባ ተሰራ ነው ወይ ወዴ ማረሰ በቃ በጣም ብዙ የሚያስቁ ቀልዶች አሉ። አንዳንዶቹ ደግሞ ያው ያመልጡሃል አመልጠው ይወጡና ቤት እንግዳ እንጠይቅ ብለው ሲስምባል ተቀስ ተስለኛል ቤት ደርሼ ልምጣ ቤተሰብ ጋር ደርሼ ልምጣ ብሎ ተነስተው ወጣ እና በቃ ስትመጣ ጧትና አለው 11 ሰዓት አካባቢና ምክንያቱም እንዳልተኛ ማንም ሰው እንዳውቃ ሳይነቃና ተባለ እሺ ብሎ ተነስተው ሄደ እኛ ቤተሰብ ጋር ደርሶ ይመጣል ብለን ነው ምንጠብቀው አደርሳለሁ አደርሳለሁ እንዴ ለሊት ነው መጣው ብሎ እንትናል አዛ ልክ 11 ሰዓት ተኩል መጣ ሰላማችሁ እንዴት ናችሁ ምናምን ነገር በቃ ደክሞኛል ሻወር መውሰድ አለብኝ ይሮጥኩን የመጣሁት ምናምን አረባከ ምናምን ነገር ስለ ከዛ ልብሱን ያወላልቃል ልብሱን ሲያወላልቅ አሁን አወለቀ በቃ ጠቅላላ አወለቀና ፓንት ብቻ ቀረ ኬት ነው ግን የመጣው ምናምን ልዋል ከቤት ቤተሰብ ተዛላቸው ደና ናቸው ታዲያ ያደረከው ፓንት እኮ ባላበባ ነው አለው ቀይ ባላበባ ፓንት የሴት ፓንት አርጎ ነው የመጣው አረ አንተ ያረከው እኮ ባላበባ ፓንት ነው ወይኔ የኔም ቀይ ፓንት ነበር የሷም ቀይ ፓንት ነበር የሱ መስሎት የሱን ጥሎ የሷ አርጎ መጥቷል ቀዩን ለማየው በጣም ቀለኛ ነው እና እዛ ላይምባርጋ ነው
ሰርቪስ እንትን ምንለው። ከዛ መክብብ ሎተሪ ገዝቷል። ሎተሪ ገዝቶ ሊያሳይ እንትን ሲል የመክብብን ቁጥር ያዘው በጭንቅላቱ ያዘውና የሎተሪው ማውጫውን የልጁን ከልጁ ተቀበለና የመክብብን ቁጥር ጠራ። አንደኛ ማምላክ ገባ አንደኛ ጣ ደረሰው አርጎ ሚገርም ነው አለማየው ወዳ ያዘው የመክብብን ቁጥር አየውና የልጁን ከሎተሪ ያዘው ማውጫውን ተቀበለና የመክብብን ቁጥር ጠራ። ማምላክ ልብለ እንኳን ጸጉሬን ሞልደው እስቲትለ ማው ትንሽ ወራ ላርጋ ዋላ እና ምንድነው ያኔ ሮድ ጉሌት ነበር ሪያ ካርድ ግዜ በጣም ቆጆ ጫውታ ነበርና በተለይ ደስ የሚለኝ ሪያ ካርድ የሚጫውተው አጫው ስለሆነ ያው ከዛ የተነሳ ነው ማለት ነው ጸጉሬን ማሳደገው። ባጋጣሚ ነፍሱን ማራቶ ሀጉስ ነው ካንተ ጋር ሄድምና ጸጉርህን ቁረጥና ጣል ሲለኝ ያው ግረ መንገዴን ቆርጬ ጣልኩኝ። በተረፈ እዚህ ካምፕ ያው ካምፕ እንግዲህ ብዙ ቀልዶች አሉ። ያው ተክሌም ተናግሯል ያው ግሩፕና ያላለች በጣም ተጠንቶ ጨርሻ ቀልዶች ናቸው እነሱ አሉ ማለት እዚህ ቁጫትልም እነቱ ነው ማ ያ ሁሉ ሰዓት ተሰርቶ እዚህ ጋር አንድ ሰዓት ሁለት ሰዓት ተቀምጣል እና ብዙ ቀልድ አለ እና እኔ ትጅለኛል አንድ ጊዜ ያው እኔ ያቀሉ ብሉን ጫማ ነው ማረገው ያው ብሉን ጫማ ሳረግ ልክ ትሬኒንግ ሲጀመር ጥግ ነው እኔ ቤት እኔ ካሳይና ብሩክ መሰለኝ ምንተኛው ያው ወጣለው ሶጣ ያው ቋ አረግና ሰከንድ ተጠብቀና ቋ ነው ማረገው። አሁን ያ ሚጮህ ጸጥ ብሎ ሁሉም ክፍል ነው የሚሰማው። በቃ ያኔ ቀስ ብዬ ሶጣ ያው ይጀመራል ያው ብሩክ ይጮህ አው ደቦ ተቀጥላለች በላያ ምንድነው ሲል ወጣ ይላል ማን ነው ሲለው ሳር ሚያይደው ወጣ ከዛ ያው እንግዲህ አንድም ቆ ሰው አይነካም ተለይ ሰው አንድ አይነካም ያው ሳር አይዶ ይገባል ያንቋቋትላለች ያው ነው ያንቋቋና እዚህ እንወጣለን ያው ሜዳ ውስጥ እንግዲህ ያው እንደዛ እንጫወታለን ያው ያ አለ እንደገና እዚህም አንድ ጊዜ ትዝ ይለኛል ቁጭ ብለን እዚህ ጋር እና ብርድ ተሰማኝና ምን ሆን ካሉኝ ብርድ ነው ተሰማኝ ምንድነው እሱ በሩ ተከፍቶ ነበር ወጭ እና እዚህ ቁጭ ተሰሰ ተባክ በሩ ዝጋኝ የግቢው ያንን ያርኩበት እና አንዴ ደግሞ ብሩክ እንዲሁ ጠፍቶ ይመጣል። ሶስት ቀን እንትን ያዋደረ በኋላ ነፍሱን ይማር ገዛኝ ማን ያዘዋል ጣን ከፍተኛ ትሬን ይሰራል አልቻለም። በኋላ እኔም መቋቋም አቃተኝና እንዴ እኛ ማውጫ ነን እንዴ የነሱ ማለት ነው እኛ ማውጫ ነን እንዴ አልኩት። ሁሉም በግል አድርጋ እነሱ አንሰጂ ይሄ ማን ማውጫ ነኝ እንዴ አስተሳሰለህ ተፈፈ ወልዴ በጣም ቅርብ ጓደኛችን ነው በጣም የሚያጫውተን የሚያስቀን ነው እና አሰላለፍ ላይ በተለይ ሲወጣ አንድ ወቅት እንዳጋጣሚ ያው እሱ ሲኒየር ሆኖ አድጓል እና ወጣቶች እንዳጋጣሚ አውት ኦፍ ቤንች ሲሆን አይ እና ጂንጂዬ ነው እንንትናንም ብሎ የተናገረው ንግግር ትዝ ይለኛልና እኛ የሚቀመጥ ሰው ካለ በቃ እንስቃለን ንብሩክ ስቴፋኖስ ቢኖሩ በቃ ይገርማል በቃ ይሳቃል እንጂ ተክዞ የሚገባ የለም በቃ በሳቅ እና እሱ ቤንች አውት ኦፍ ቤንች ሲሆን ግን እነጂ ጂንጂዬንም እንንትናንም ብሎ ከታች ያደጉ ደግሞ ሌሎች አሉ ከኛ
ወታች እነ ጅንጅዬንም እንንትናንም ብሎ የተናገረው ቃል በቃ በስጭት አይሉት ደስታ አይሉት በቃ ገብቷል። አዎ እነሱ እና ሁለት እንደሚሰለፍ እርግጠኛው ነው። ከዛ አሰላለፍ ሲነገር የለበት እሱ ከዛ እኛም ብቻ እነ ጅንጅዬም እንግዲህ ደግሞ ምናምን አለ እና በአሰላለፍ ራሱ በቃ ደስተኛ ሆኖ ደስተኛ ሆኖ የሚያልቅበት ቤት ቢኖር በቃ መድን ድርጅት ማንንም የሚሰለፍ ሰው ይሰለፋል። በቃ ሲገባ ሲሰለፍ በርታ እንጂ መቅናት ሆና ምን ለምን ገባ የለም ውጤት ነው በቃ የሚፈልገው እና በጣም ደስ የሚል ክለብ ነው። ይሄ ቤንች ቤንችስ ያው ቤንቾች በርግጣ ወልዴ እስቲ ምናል እናመሰግናለሁ። እንግዲህ እኔ ትዝ ይለኛል እንግዲህ ከፖሊስም ሲጫወት ያው ወጣት ቡድን ማለት ወጣቱን ሲጫወት ቤንችም ማለንኩም ዋናውን ቡድን ሲጫወት ትዝ ይለኛል ተዋለማየው ናቸው በግራ በኩል ንጉሴ ገብሬ ያለ ነው ለመጀመሪያ ጊዜ እዛ የገባውትኝ እና መቀመ የተቀመጡበት እንግዲህ ማን ነው አንዋር ማን ነበር ስምንትና አንዋር አው እና እኔ አላወቁ ያው እጫውታለሁ ብለ ነው መጣው እና መጣው ከዛ በኋላ ያይ በየመን ሆኜ ማለት እና ያን ቀን እንትም ይያለው ልብስ የለበስ ጨረስኩኝ። ያው እንግዲህ ኮች አዚ ሲኒየር መጠበቅ አለበ ሞራል ያ ነገር ከሆነ መናገር አለበ እኔ ያማል ተሰማኝ ለነገሩ ግን ልክ አሰላለፍ ወጣና እኔ የለሁም ያው እንግዲህ እኔም የተሰማኝን ቀስ አልኩና አንዲ ከሆነ እንግዲህ እነጂንጆንም እንደምናምንም ይደረጉ ይብዛ ተናገርኩና ምንድነው የንቱም አይደለም እኔ ስለሆነት ከሆነ እኔ አንዋር እንደውም እመክረው ነበር ምክንያቱም እኔ ቦታ ልክ አሁን የረሳሁት አለ የሲሳይ ባሞን ፍቅር በሚለው ማለት ነው የተረከብኩት ከሱ ነው ከሲሳይ ነው የተረከብኩና የሚመክረኝን ስለሆነት ነው ማለት ለዚህ የሚያበቃኝ ምለው እሱ ነው ቀደም ያው እየዘነጋ ስለምትልና ትልቅ አስተዋጽኦ ያደረግልኝ ነው በዚህ አጋጣሚ ሲሳይ እናመሰግነው እንዳለው አይደለም የሽበት እኮ መለኪያ አይደለም የሽበት መለኪያም አይደለም እድሜም ሊሆን ይችላል ከዘርም ሊሆን ያ ችግር የለም እሱ ተረከብኩ ስላልኩ ወይ ልበልጠው ይችላል ችግር የለው ግልጽ ነው የጊዮርጊስ ደጋፊ መሆኔ ከልጅነት ጀምሮ የጊዮርጊስ ደጋፊ ነው አዎ ጊዮርጊስ ያለ የእርሻ ሰብልም እያለሁኝ ቆጣላለሁ ከልጆች ጋር ግን አሁን ዋናው ነገር እኔ አሁን አውራ ካልከኝ መድንና ያው ሜዳ ላይ አንለቃቸው ብዙም የጊዮርጊስ ደጋፊዎች አሉ ነፍሱን ይማረው መከብ አንደኛ አንድ ጊዜ ገና እንደገባሁኝ እኔ አዲስ ነኝ ከኢትዮጵያ ከፋብሪካ ነው የመጣሁትና በሪጎሪ ነበር ጊዮርጊስ ከቡና ጋርና የሆኑ ልጆች ሲስቱ ተናዶ እንዲህ ብሎ ወጣ ወዲህ ያን አዲስ ይሄን ጊዮርጊስ ነው ያልኩና ማመዲ ብትነት እንደዚህ ማን ነው ሲስት የሆነ ሲስት እንደዚህ ብሎ ወጣ አቺብሶ የጊዮርጊስ አጣም ነብሱን ማለት ሄደ በኋላ ጊዮርጊስ አሸነፈበት ፔናልቲ የሆነ 79 80 ላይ ነው ያደረ ጨዋታ በኋላ ሲሄድ አጋጣሚ ተሱ ቆሟል አልሰማ እንዴት ሆኖ ሲለኝ ጊዮርጊስ አሸነፈስ እኔ ነኝና ቦሌ በኋላ አገኘው ጓደኛ በቃ አሁን ጓደኛ ይሁንና ስማ በኋላ 79 ላይ ነው እንደዚህ ደግሞ ጊዮርጊስ አንድ ላይ ሆነ አንድ ላይ ታስተውሳለን ሪኮፒስ ታያለኝ ግዴ ማለት እና አንድ ላይ ሆነ እኔ ተቀመጥቻ አቻ ብንወጣ ከኛ ጋር ይሁን መከላከያ ነው መሰለኝ የሚበላው እንጂ የሆነ ቲም ይበላል እየጨነቀኝ ያ ቤንች ላይ ያሉት ይስቁብኛል እያዩ ምናምን በኋላ ባለቀ ሰዓት የሆነ የኛ በደብል ፓስ የሚሄዱት ነገር አላለ ኳስ መሀል ላይ ተነጠቀ እና አይ ኳስ ጎል ነው ሲል እኔንም ሰረቀኝ አሪኮ አዎ እኔንም ሰረቀኝ ጎል ነው ሲል 3-2 አገኘኋቸው ሪኮ ነው ይሄ ኳስ ጎል ነው ሲል 3-2 አገኘኋቸው
ሲራክና ቡርቡን እነዛ ሶስቱ ጌቱ ገብረመድን ሙጊት እየገፋች መጣችና ጆን ይዛቸው ሄደች እነሱ በኋላ በተረከታ ቁማ ስትመጣ ያ ገብረመድን እንደምጣ ገለጠው እኔ ዘለልኩ አንተ በሽተኛ ላይ ነው የገባው ሲለኝ አንተ ነህ ያሳሳትከኝ አንተ ከሆነ ቪዲዮስ ተገኘ አይ አሽዋጓ ነው I'm going to go to the house. ህንፃ እንግዲህ የተጀመረው በ2009 የካቲት ወር ውስጥ ነው። የካቲት በሰራተኞች በዓል የካቲት ወር እንደተጀመረ ያኔ የመሰረት ድንጋይ ተጣለ። ወዲያውኑ ግንባታው ተጀመረ። በተለያዩ ምክንያቶች ዘግይቷል። የህንፃው የግንባታ ጊዜ ያቀድነው በ9 ወር ውስጥ እንዲጠናቀቅ ነበረ። ባላሰብናቸው አንዳንድ ጉዳዮች ተራዝሞ እስከ 2013 መጥቷል። እንግዲህ ይሄ ቢልዲንግ 60 ስፖርተኞችን የሚያዝ አቅም አለው። ወደ 12 ክፍሎች አሉት፣ የማደሪያ ክፍሎች 12ቱም የራሳቸው ሽንት ቤትና የራሳቸው መታጠቢያ ክፍል አላቸው። ለ12ቱም የራሳቸው ቴሌቪዥን ይኖራቸዋል። ፕላስ ደግሞ የመሰብሰቢያ አዳራሽ አለው። ፕላስ በዚህ ላይ ደግሞ ጂምናዚየም አለው፣ ኤሮቢክስ መስሪያ አለው፣ ሳውና አለው፣ ስቲም አለው። ፕላስ ደግሞ ሙሉ የተሟላ ስፖርት ጽፈት ቤት አለው። ለሰራተኞች ለአሰልጣኞች የተሟላ ጽፈት ቤት አለው። ተጋጣሚ ቡድኖች በሚመጡበት ጊዜ ልብስ መቀየሪያ ለተጋጣሚ ቡድንና የሻወር አገልግሎት የተሟላ የሻወር አገልግሎት መስጠት የሚችል ካፓሲቲ አለው ህንጻ ነው። ዘንድሮ በቅርብ ጊዜ ይጠናቀቃል ብለን ነው የምንጠብቀው። ኦልሞስት የቀረው የፊኒሺንግ ስራ ነው፣ በማለቅ ላይ ያለ ስራ ነው። እንግዲህ ገብታችሁ ታዩታላችሁ።